አለም ሰገድ ሳዬ ፋና ቢዝነስ በቅድሚያ በተለያዩ መስኮች የተሰማሩ ሀያ የቻይና ባለሀብቶች የኢትዮጵያ ምርት ገበያ የስራ እንቅስቃሴን ጎብኝተዋል ባለሀብቶቹ የምርት ገበያውን አሰራር አስመልክቶ ከተቋሙ ዋና ዳይሬክተር አቶ ወንድማገኘው ነገር አጋርም ተወያይተዋል በምርት ገበያው ከሚገበያዩ ምርቶች አብዛኞቹ ወደ ቻይና የሚላኩ በመሆናቸው እሴት በሚጨምር መስክ ቢሰማሩ አዋጭ እንደሆነ ዋና ዳይሬክተሩ አብራርተዋል ባለሀብቶቹም ጠቃሚ መረጃ እንዳገኙና ከምርት ገበያው ጋር ተቀራርበው ለመስራት ፍላጎት እንዳላቸው አመልክተዋል ሲል የዘገበው የኢትዮጵያ ዜና አገልግሎት autre. የኢትዮ ቱርክ የንግድና ኢንቨስትመንት ፎረም በተያዙ የፈረንጆች አመት በኢስታንቡል እንደሚካሄድ ተገለጸ በቱርክ የኢትዮጵያ አምባሳደር አደም መሐመድ ከኢስታንቡል የንግድ ምክር ቤት ምክትል ፕሬዚዳንት አህመድ ኦዜር ና ከኢስታንቡል የኢንዱስትሪ ምክር ቤት ዋና ጸሐፊ ሀካን አኪን ጋር ተዋይተዋል ውይይቱ በኢስታንቡል የሚካሄደው የኢትዮ ቱርክ የንግድና ኢንቨስትመንት ፎረም ላይ ያተኮረ ነውም ተብሏል ምክር ቤቶቹ ፎረሙን አንካራ ከሚገኘው የኢትዮጵያ ኤምባሲ ጋር በትብብር ለማዘጋጀት ፍላጎት እንዳላቸው ገልጿል ሲል ዘገበው ኢዚያ ነው ተመልካቾች ፋና ቢዝነስን በመከታተል ላይ ተገኛላችሁ አሁን ደግሞ አለም አቀፍ የመገናኛ ብዙሃን ምንጭ ያገኘነውን የውጭ መረጃ እናጋራችሁ ቲውተር መለያ ሊያር ወደ ኤክስ ምልክት እንደሚለውጥ የቲውተር ባለቤት ኤለን መስክ ታወቀ በጥቁር መደብ ላይ በነጭ ቀለም የተጻፈ የኤክስ ምልክት አርማው ይሆናል የተባለ ሲሆን ከዚህ ቀደም በስፋት የምትታወቀው የወፍ ምልክት ከዚህ በኋላ አገልግሎት ላይ እንደማትሆኑ የተነገረው የትዊተር ስራ አስፈጻሚ ሊንዳ ያካሮኒ በትዊተር ገጻ ባጋራችው ጽሁፍ ደግሞ ኤክስ አሁን እዚህ ነው በሉን አድርገው ያለች ሲሆን አርማ የመቀየሩ ሂደትም አስደሳች ና አዲስ ጅማሮ መሆኑን ገልጻለች የትዊተር ባለቤት ቢሊነሩ ኤለን መስክ የግሉን የትዊተር አካውንት መለያ ፎቶ በአዲሱ አርማ ኤክስ ለውጦታል ትዊተር በቅርቡ በሜታ ኩባንያ በተሰራው ትሪድስ አዲስ መተግበሪያ አማካኝነትም ከፍተኛ ፉክክር ውስጥ ግባቱን ያስነበበው ቢቢሲ ነው ተመልካቾች ለሰዓቱ ያዝናቸው የፋና ቢዝነስ መረጃዎች የተከታተሏቸኋቸውን ይመስሉ ነበር ከቀሪ የፋና ዘጠና ጉዳዮች ጋር አብራችሁ በሰላም አምሹ